በጭራሽ የታመሸህ የታመሸሽ በምንም ተአምር ማለት አይቻልም። ቀንም ለሊትም ፀሐይ ያገሯን ባንዲራ የነደፈው የ13 ዓመት ልጅ ሲሆን የአገሪቱ ነዋሪዎች የክረምቱን ወቅት ሲያልፉ የገንዘብ ሽልማት ቶን በበጋው ክረምት አካባቢ ያሉ 2 ወራት በቀን 24 ሰዓት የቀን ብርሃን የሚያዩበት አንዱ የመኖሪያ ቦታ ነው። ሰላም ዩቲዩብ ቻናል የቤተሰቦች እንኳን በሰላም ወደ ዩቲዩብ ቻናል የመጣችሁ። ሰብስክራይብ በማድረግ የደውል ምልክቷን በመጫን ቤተሰብ ያልሆናችሁ ቤተሰብ እንሁን። ተቀምጠ በየለቱ አቅለን የምንወስዳቸው ነገሮች ዝርዝር ከያዝን ከምንገምተው በላይ ብዙ ነገሮችን እንደምንረሳ እርግጠኛ ነኝ። ለምሳሌ የአንድ ቀን ቆይታህን ብቻ አስብ። መደበኛ ቀን 24 ሰዓት ነው። የዚያን ጊዜ ግማሹን ቀን አስብ። ግማሹ ቀን 12 ሌሊት 12 ቀን ነው። ምንም አይነት ይሁደት ሊቀየር አይችልም። ይህ የቀን ክፍል ብሩህ ነው። የአንድ ቀን እርዝመት እንደ ፍጹም አካል እናስባለን። ቀን ይመጣል፣ በሌሊት ይከተላል። እንደገና ቀን ይከተላል፣ ከዚያም ሌሊት ይመጣል። የተፈጥሮ ሂደት ነውና ይመሻል፣ ይነጋል። ለ84 ቀናት በቀጥታ በባሩን አላስካ ውስጥ ምንም ምሽት የለም። የምድር ሰሜናዊ ንፍቀ ክበብ ወደ ፀሐይ ያዘነበለ ሲሆን ከሰሜን ምሰሶ በ23.5 ዲግሪ ርቀት ላይ የሚገኙ ቦታዎች በበጋ ወቅት 100% የቀን ብርሃን ያገኛሉ። በሌላ አነጋገር በአላስካ ውስጥ አንዳንድ ቦታዎች ለረጅም ጊዜ ምንም አይነት ምሽቶች አያገኙም። ምክንያቱም እነዚህ ቦታዎች ወደ ሰሜን ምሰሶ ቅርብ ስለሚሆኑ ያለማቋረጥ ለፀሐይ ይጋለጣሉ። ከእንደዚህ አይነት አስደናቂ ክስተት አንዱ የኩለ ሌሊት ፀሐይ ነው። ይህ ማለት በምድር ላይ ያሉ አንዳንድ ክፍሎች ቀኑን ሙሉ ማለትም 24 ሰዓት የፀሐይ ብርሃን ያገኛሉ። ይህ በአሜሪካ ግዛት ውስጥ የምትገኝ አላስካ የምትባል የአሜሪካ ግዛት አገር ስትሆን በበጋው ክረምት አካባቢ ያሉ 2 ወራት በቀን 24 ሰዓት የቀን ብርሃን የሚያዩበት አንዱ የመኖሪያ ቦታ ነው። አላስካ ማለት ታላቋ ምድር ማለት ሲሆን ስሙ የመጣው አሌስካ ከሚለው ቃል ነው። የአላስካን ባንዲራ የነደፈው የ13 ዓመቱ ልጅ ቤኒዘን ሲሆን ባንዲራውን የነደፈው በ1926 ዓ.ም ነው። አላስካ ወደ ዩኒየን ስትቀላቀል በ1959 ዓ.ም ባንዲራዋ ይፋ ሆነላት። አላስካ የሰሜን አሜሪካ 17 ረጃጅም ተራራዎች መኖሪያ ነች። በዩናይትድ ስቴትስ ውስጥ ካሉት 20 ከፍተኛ ጫፎች 17ቱ አላስካ ውስጥ ይገኛሉ። በሰሜን አሜሪካ ከፍተኛው ጫፍ 20320 ጫማ ከባህር በላይ ጠለል ነው። አብዛኛዎቹ የአሜሪካ የበረዶ ግግር በአላስካ ውስጥ ይገኛሉ። 3% የሚሆነው በበረዶ ግግር የተሸፈነ ነው። የሀገሪቱ 2 ትላልቅ ደኖች በአላስካ ውስጥ ይገኛሉ። በደቡብ ምስራቅ ያለው የቱንጋስ 16.8 ሚሊዮን ሄክታር ያካትታል። ሁለተኛው ደግሞ ቹጋች
በደቡብ መሃል የሚገኝ ሲሆን 4.8 ሚሊዮን ሄክታርን ያካትታል። በጣም ሰፊ የደን መሬት ነው። ለቱሪስት መስህብ የሆነ ከሐምራዊ ቀለሞች ጋር የተዋበ በመሆኑ ብዙ ቱሪስቶች ይሄዱ ወደዚህ ጎበኛሉ። በአላስካ ከተማ የዓመቱ የበጋ ወቅት ሰኔ 20 ከጠዋቱ 2:59 ላይ ይጀምርና ጀምበር ስትጠልቅ ደግሞ በሚቀጥለው ቀን 12:47 ላይ ይሆናል ማለት ነው። ይህ ማለት ምንድነው? ፀሐይ ወጣ እስከምትጠልቅ ድረስ በመካከለኛው ምንም የሚጨልም ነገር የለም ማለት ነው። ውድ የቻናሌ ቤተሰቦች፣ እኔ በበኩሌ 12 ሰዓት ፀሐይ 12 ሰዓት ጨለማ ሆኖ ትንሽ ሲነጋ ነው የማውቅ እንጂ ልክ እንደዚህ 24 ሰዓት ጨለማ አጋጥሞኝም አይቼም አላውቅ። ምናልባት በዚች ባላስካ ከተማ የሚኖሩ ኢትዮጵያውያን ካሉ እነሱ ሊያውቁ ይችላሉ። ሆኖም ግን ለ84 ቀናት በቀጥታ በአላስካ ውስጥ ምንም አይነት ምሽት የለም። ውድ የቻናሌ ቤተሰቦች፣ ተፈጥሮ እንግዲህ በተለያዩ ቦታዎች የሚደንቅ የሚያማምሩ የሚያስደንቁ የሚያስደምሙ ብዙ ነገሮች አሉ። ያው አቅሙም ስለማይኖረን ዓለምን እስካለም ተዛዙረን ስለማናይ ነው እንጂ በጣም የተለያዩ ነገሮች እንደሚኖሩ እርግጠኛ ነኝ። በተለይ በዚህ በሰሜኑ አካባቢ ባሉት ዙሪያውን በሙሉ ብዙ ነገሮች አሉ፣ የሚከሰቱም ነገሮች አሉ እንሰማለንም። ስለሆነም የተፈጥሮ ጉዳይ ስለሆነ እንግዲህ በማድነቅ መቀበል ነው። ያም ሆነ ይህ ግን ቀንም ሌሊትም ጨለማ በጣም ይከብዳል። እንደገና ደግሞ በተቃራኒው ከአላስካ ግዛት ውስጥ አንዷ ከተማ እንዲሁ ቀንም ሌሊትም ጨለማ ነው። ለሶስት ወራት ሙሉ ቀንም ሌሊትም ጨለማ በጣም የሚከብደው እንዶ በጣም የሚገርመው። ግን ህብረተሰቡ ያው ስለለመደው ይኖራል። በጠፋ የአኗኗር ዘይቤያቸውን በመህራ ግብራቸው እቅድ ያወጡና ማለት ነው። ያም ሆነ ግን ብዙ ሰው አይኖርም። የተወሰነ ሰው ነው የሚኖር። በጣም ቀዝቃዛ ነው፣ ይበርዳል። ብቻ ላልለመደው ሰው ከባድ ነው ብዬ ነው የማስበው እኔ በራሴ። በአመቱ ከመደበኛው በረዶ ጋር ብዙ ሰዎች አላስካ የግብርና ኢንዱስትሪ እንደሌለው ይገምታሉ። በተቃራኒው ምንም እንኳን መስኮታቸው አሜሪካ ያነሰ ቢሆንም ረጅም ሰዓታት ያለው የፀሐይ ብርሃን በጸደይና በበጋ ወራት ጥሩ ስጦታ ይፈጥራል። አንዳንድ የአላስካ ምርቶችም በጣም ያድጋሉ። አላስካ በ76 ፓውንድ ሩትባጋና በ127 ፓውንድ ጎመን የዓለም ክብረ ወሰንን አሸንፏል። ምክንያቱም ማለቂያ በሌለው የቀን ብርሃን ከበለጸገ የበረዶ አፈር ጋር በማጣመር የሚያስደንቅ ሁኔታ ጣፋጭ ፍራፍሬዎችንና አትክልቶችን በማምረት በተለያዩ ዲዛይኖች አሸብርቀው ቆንጆ አድርጎ በመስራት ለተጠቃሚዎቻቸው እንደዚሁም ለአገሯን ለመጎብኘት ለሚሄዱ በአማረ ሁኔታ ያቀርቡላቸዋል። ውድ የቻናሌ ቤተሰቦች፣ ወዳችሁና ፈቅዳችሁ ስላዳመጣችሁኝ ከልብ አመሰግናለሁ። በክፍል 2 ፕሮግራም እስከምንገናኝ ቸርን ሰንብት። ሰላም ሁኑ።